ክቡራን ተመልካቾቻችን እንዴት ናችሁ? በዛሬው የልቦና ውቅር ፕሮግራም ጠቅላይ ሚኒስትር ዶክተር አብይ አህመድ በኃላፊነት በቆዩባቸው 100 ቀናት ይዘዋቸው ስለመጧቸው ሀሳቦቹን ወደ ተግባር በለወጡባቸው መንገዶችና ይህንን ሂደት ህብረተሰቡ በተገነዘበበት መንገድ ላይ ንግግር ለማድረግ ነው ይህን ፕሮግራም ያዘጋጀ ነው። የዛሬው የፕሮግራማችን እንግዶቻችን ደግሞ ዶክተር ምረት ደበበ የአእምሮ ሐኪም ነው፣ እንዲሁም ረዳት ፕሮፌሰር ምህረቱ ሳንቆም የሊደርሺፕ ምሁር ናቸው። ከሁለቱም የእይታ ማዕዘናት ሀሳቦችን አንስተን እንነጋገራለን። እንዲሁም ከተለያዩ የህብረተሰብ ክፍሎች የተጋበዙ እንግዶች አሉን። ሁላችሁም ስለመጣችሁ በጣም አድርገን እናመሰግናለን። እንኳን ደህና መጣችሁ። የዕለቱ እንግዶች ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ 100 ቀናት አልፈዋል። በእነዚህ 100 ቀናት ውስጥ ግን ይዘዋቸው የመጧቸው ሀሳቦች አሉ። የተለወጡ ሀሳቦች እንዳሉ፣ አዲስ ሀሳቦች እንዳሉ ብዙዎቻችን እንረዳለን። ግን በደንብ ለመረዳት ምንድን ነው ዶክተር አብይ አህመድ ይዘው የመጡት የተለወጠ ሀሳብ? የለውጥ ሀሳብ ምንድን ነው? ወይም ያስተሳሰብ ለውጡ ምንድን ነው? ሀሳብ፣ ንግግር፣ ድርጊት የሚለው ነገር በተለይ በጣም የገነነ ብዙ የተባለበት ጉዳይ ስለሆነ ምንድን ነው የመጣው ሀሳብ? ሪሊ ሀሳብ ነው ይሄን ሁሉ ዲፍረንስ ያመጣው? እንግዲህ ሰውና ሀሳብ አንድ ነው፣ ልዩ ነው። እሳቸው ናቸው ወይስ ሀሳቡ ነው? ወይስ እሳቸውና ሀሳቡ ናቸው ወይስ እኛም አለንበት? ይሄ ሁሉ መነሳት አለበት። እና እንግዲህ የጎሉ ሀሳቦች አሉ። በፊት ስላልነበሩ ሳይሆን አንዳንዶቹ ስላልተባሉ፣ አንዳንዶቹ ጉዳዮች ደግሞ ስላልተነጋገር ናቸው። ሁሉም በየቤቱ ይዟቸው፣ ግን ሲያመጥ የሆነ ሰው ሲልልህ ነው አብረህ ማለት ትወዳለህ። ለምን አላልንም ሌላ ጉዳይ ነው። ሌላ ሀሳቦች አዲስ አይሆኑም። ልክ አንድ ክር ሙዚቃ የሚያወጣው ሲወጠር ነው አይደል? በትክክል ከተወጠረ ጥሩ ሙዚቃ ያወጣል፣ ቅኝት እንለዋለን። ይሄ ሀሳብ ነበረ፣ ግን በረገበ ክር ላይ ስለነበረ ሙዚቃ አላወጣም ነበር። ምናልባት እንግዲህ የተፈጠረው የክሩ ቅኝት ልክ መጣ እና ያ ክር ደግሞ ሙዚቃ፣ እዚህ ፒያኖ አለ፣ ክር አለ ከጀርባው። ጎበዝ ተጫዋች ሲመጣ የሚያወጣው ሙዚቃ እና ደብዳቢ ሲመጣ ደግሞ የሚያሰማው ጩኸት ይለያያል ኢንጀነራል። ስለዚህ ለሰው የሚሰጠው ክሬዲት ለሰው መሰጠት አለበት፣ ለሀሳቡ የሚሰጠው ክሬዲት ለሀሳቡ መሰጠት አለበት። ለጊዜ ደግሞ ኮንሽስ ሆነ 100 ቀን እኮ ይህ ሁሉ ተሰራ እንዴት ተሰራ ብለን ያንን ልናደንቅ እንችላለን። እኔን ያለ መንደርደሪያ ልበልና ሀሳቡ የቀረበበት መንገድ ነው የተለየው ነገር ማለት ነው። እንዳልኩት ነው ለአቅራቢው የሚሰጠው ማለት ዶክተር አብይ ይሄንን ሀሳብ ይዘው የመጡበት ጊዜና ያቀረቡበት መንገድ ምናልባት እንደ ጥሩ ሙዚቀኛ ስለተጫወቱት ሁላችንም ቤት የነበረውን ሙዚቃ መሳሪያ ወስደው ነው ወይ የተጫወቱት ጥሩ? ከዛ እኛ መደነት የቻልነው እዛ ሙዚቃ ላይ ወይስ እሳቸው ሲምፎኒውን ስለመሩ ብዙ ተጫዋቾች ተጫውተውት ትልቅ የሲምፎኒ ሙዚቃ ሰምተን ነው ደስ ያለ? በፊት ኮንዳክተር ስላልነበረ ሁሉም የራሱ ሙዚቃ እየተጫወተ አገሩ ጫጫታ ነበረ ወይ? እኔ አሁን ጥያቄ ነው የምሰጠው፣ መልስ አይደለም ማለት ነው። አንድ መሪ በመቶ ቀን ውስጥ የምሰራው ስራ ቀጣዩን ይወስናል ነው፣ የልብ ትርታ ነው ማለት ነው። መሪው ምን አይነት መሪ እንደሆነ ስራው ምን እንደሚመስል ሰው በመቶ ቀን ውስጥ መገመት ይችላል። መሪ ምን እንደሚመስል ነው። አሁን ቅድም እንደተነሳ ከዚህ በፊት ሀሳቡ አልነበረም ማለት አይደለም። አሁን ለምሳሌ እኛ እዚህ የተቀመጥነው ማታ ቢሆንና ማብራት ቢጠፋ፣ ማብራት ጠፋ እንጂ እኛ እዚሁ ነበር። ስለዚህ አይዲያውን የሚገልጥ ሰው አልነበረም እንጂ አይዲያው የሚወጣበት መንገድ አላገኘም እንጂ አይዲያው ነበር፣ ዶርማንት አይዲያ የሚባል ነበር ብዬ አስባለሁ። ስለዚህ በሀገራችን የ10 ዓመት ስራም ስገመገም ብዙም ስላላየን የመቶ ቀን ስራ እንድንነጋገር ስለተፈቀደልን እናንተን ለዚህ እንኳን አበቃችሁ ማለት እፈልጋለሁ። እንግዲህ በደንብ ከምንሰማቸው ሀሳቦች አንዱ ከጠቅላይ ሚኒስትሩም ብዙ የሰማ ነው፣ ህዝቡም በጣም ብዙ ሲያስተጋባው የነበረው አንድ ሀሳብ መደመር ነው። ያለምንም ማብራሪያ ጥያቄ መደመር ምንድን ነው? ሁለታችሁም እንድትመልሱት የፈለግኩት ሀሳብ ነው። ቃሉ ማቴማቲክስ ነው መሰለኝ እና ግን ወደ ፖለቲካ እናምጣ። መደመር ማለት ሜይ ቢ ከዚህ በፊት አይዲያው ሚስቴሪየስ ወርድ ወይም ደግሞ ውስጡ የሆነ ምስጢር ይኖራል ብዬ አስባለሁ እንጂ
አንድ መሪ ዝም ብሎ በየቀኑ መደመር አይልም። ውስጥ የሆነ ነገር ስላለ ነው ብዬ አስባለሁ። ስለዚህ መደመር ማለት ከዚህ በፊት ጥቂቶቹ የተባዙና አብዛኛው ኢትዮጵያ ህዝብ የተቀነሰ ስለሚመስለኝ ነው። አሳብ ይገልጽ ነው አይደለም። ጥቂቶቹ ተባዝቶ አብዛኛው ኢትዮጵያ ህዝብ ስለተቀነሰ አሁን ግን እያንዳንዱ ሰው ለኢትዮጵያ እድገት ባሉ አለ ማለት ነው። እያንዳንዱ ሰው ለኢትዮጵያ ህዝብ ለሀገራችን ባሉ አለ። ከዚህ በፊት የኢትዮጵያ ለውጥ እና የኢትዮጵያ እድገት ከስንዴ ጋር የሚመጣ መስሎን ነበር። ለውጥ ሲባል ፓክድ ሆኖ ከቱርክ ጋር ከአሜሪካ ነገር የሚመጣ መስሎን ነበር። ግን ትክክለኛ ለውጥ ኢን አውት የሚባል ነው። እያንዳንዱ ኢትዮጵያዊ ለኢትዮጵያ ለውጥ ዋጋ አለው ነው። እያንዳንዱ ህዝብ ማለት ነው። ትክክለኛ የኢትዮጵያ ለውጥ መምጣት የሚቻለው ሁሉም ኢትዮጵያዊ ሲሳተፍ ነው እንጂ ጥቂቶቹ ኳሱን ተጫውቶ ጎላ ገባን የሁላችን ነው ወይም ደግሞ ተቀበሉት ለውጡን ማለት የለብንም ነው። ለሀገር የምናስብ ከሆነ ለህዝብ የምናስብ ከሆነ ህዝቡን ተሳታፊ ማድረግ ነው እንጂ ህዝቡን ከለውጡ ውጪ አድርጌ ወይም ደግሞ ከስራ ውጪ አድርጌ ለውጡን እኔ አመጣላለሁ ጠብቀኝ እንደ ህፃን እዚህ ከረሜላ ገዝቼ እመጣለሁ ጠብቀኝ እንደማለት የለብንም። እያንዳንዱ ኢትዮጵያዊ ለዚች ሀገር ቫልዩ አለው። ኢትዮጵያ የሚባል ወይም ደግሞ ኢትዮጵያ የምትባል ሀገር ዲክሽነሪ ላይም ኢንተርኔት ላይም ብትፈልግ አንድ ሀገር ነው። ኢትዮጵያኖች ግን በዓለም ዙሪያ ተበትኖ ሊኖሩ ይችላሉ። ለዚች ሀገር እያንዳንዱ ሰው ኮንትሪቢዩት ያደርግና ሀገራችን እናሳድግና መገንባት አለብን የሚለው አይዲያ ይመስለኛል። በጥቂቱ አሁን ያነሳው ምናልባት ቁልፍ ቃል ሊሆን ይችላል ወይም ባዝወርድ እንደምንለው ምናልባት ብዙ የተባለ ቃል ቢደጋገም አንዱ ቃል ይሄ ነው። ሌሎች ቃሎችም ይኖራሉ ምናልባት ማንሳት እንችል ይሆናል በኋላ። ሌላው ነገር እኛ ነን እንግዲህ ቅድም ተጫዋቾቹ ምንድነው ወዴት ራሳችን ምንለው አለን። አሁን ስለ ሐሳቡ ነው ያነሳው። ጥሩ ነው ከሐሳቡ መጀመር። እንግዲህ እኔ የማይ ምንድነው እሱ በየጊዜው ሶሳይቲ ጆዋጅ ወይ ላይ ነው የሚኖረው። ወደ አንድ ጥግ እንሄድና ያ ጥግ ሲብስብን ደግሞ ሌላ ጥግ እንፈልጋለን እና አንድ ጥግ ላይ ስንደርስና ያ ጥግ ሲበቃን ያ ጥግ ሲኦል ይመስለናል። ራሳችን እንዳላመጣ ነው ማለት ነው። አሁን በኢትዮጵያ ታሪክ ውስጥ ስታይ መሬት ላራሹ የሚለው ቃል ከመደመር እኩል በጣም ፓወርፉል ቃል የነበረበት ጊዜ ነበር ብዬ አስባለሁ። ምናልባት በአብዮቱ ጊዜ ያ ቃል ከሁሉም ቃሎች ለተማሪም ለገበሬም ለወታደርም ግን ለሁሉም ሰው መሬት ላራሽ ስትል መሬት ባይደርስም ደስ ይላል ቃሉ። ጽፈው ስትወጣ ራሱ ምንም መሬት ያገኘ ሁሉ መፈክር ያለ ሰው መሬት አላገኝ የተወሰደበትም ይኖራል። እና ያ ቃል ግን ደበዘዘ ከጊዜ ብዛት። አንድም አቢዩዝ አረግ ነው እንደፈለ ሁሉ ነገር ብዙ ማውራት ይቻላል። ግን ከዛም ደግሞ ጊዜው መጥቶ እንትን መሆን ፈለግን ራሳችንን ማወቅ ብሔር ብሔረሰብ የተለያዩ ሀሳቦች ተነሱ። እነዛ ቃሎች ፓወርፉል ነበሩ። ኢትዮጵያን ካርታ ቀይረዋል። የምንማርበትን ካሪኩለም ቀይረዋል። ኢት ዋዝ ትልቅ ሀሳብ ነበር። እንግዲህ ሀሳቦቹን እንዴት ማኔጅ አደረግናቸው የሚለው ሌላ ነገር ሆኖ አሁን በዛ በ83 ዓመተ ምህረት መሬት ላራሹ ብለህ መፈክር ይዘህ ብትወጣ ሰው ከእስር ቤት የወጣ ሁሉ ሊመስለው ይችላል። 17 ተመሳሳይ ነው። አሁንም ይሄ የአንድ ጊዜ ደግሞ የነበረው ነገር አሁን ደግሞ ስናመጣው አይሆንም። ለምንድን ነው አሁን መደመር የሚለው ቃል ፓወርፉል ያደረገው አንዱ ምን ማለት ነው ከሚለው ጋር መበተን ስለፈራን ወይም በመበተን ውስጥ ያለውን ዴንጀር በጣም ስላየ ነው። ማንንም የማያሸንፍበት ጌም መስሎ ስለታ ራሳችንን ኢንዲቪጁዋል ለመፈለግ በብሔርም ይሁን በጾታም ይሁን በምንም መንገድ ፈልገን ለካ ደግሞ ራስን ፍለጋ ስትይ ሌላውን ማጣትም አለ። ስለዚህ አሁን እኔ ታስበው የጊዜውን ቅኝት ወይም የጊዜውን ኮርዳችንን ያገኘ ቃል ለብዙ ሰው ፕሮፐርሊ ከተጠቀምንበት ደግሞ ለሁሉም ሰው ኮሬክቲቭም ነው። ከሄድንበት ጥግ እንደገና ወደ አሁን መሀሉን ፍለጋ ላይ ነው ያለ ነው የሚመስለኝ። መሬትም ላይ አሁን ብዙ ጥያቄ አለን። አሁንም ግን አሁን የመደመር የሚለው ሀሳብ አንዱ ዩኒክ የሚያደርገው እንደፈለክ ልታደርገው መቻልህ ነው። ጠባብ ቃል አይደለም። ለዚህ ነው ፌስቡክ ስትገቡ መደመር ለሁሉም ሰው እንትን ነው እና የኔ የደመራ በዓል ነው አንዳንድ ጊዜ
ደመራ ባለ ችቦቹ ናቸው የሚደመሩት ባለ ችቦቹ እስሊ ነው እንት ሁሉም ሰው ችቦ ይዘው ይመጣና ከዛ አንድ ትልቅ ችቦ ይሰራል። የሚነድ ነገር አለ የሚያነድ ደሞ አለ። አሁን የሚያነደው ቢነድ ልክ አይሆን። አሁን አኛ ሐሳብ እናነዳለን ብለም ሰው ማንደድ የለብንም ነው። ደመራ ለሃያ አንድ ደብ ወደ ተወደቀ ሁሉ ነገር ተደርጎ ሰው ግን በሰላም ወደ ቤት ይሄዳል ትልቅ ችቦ ሰጥቶ። ስለዚህ መደመር የሚለው ነገር ለኔ መጨመር ያለን ዞ ማዋሃድ አብሮ መሆን በተለይ በጣም ለኔ መደመር የሚለው ቃል መደመር ከሚለው ትንሽ የሚለይብኝ በሆነ ሰው እየተሰበሰብክ አይደለም የምትደመረው ራስህ ፈልገህ በፈለከው አንድ በራስህ ፍጥነት በራስህ መንገድ ሳማው ሩል አለው ግን ፍሪደም አይበታለው መደመር ከመደመር ከሚለው ደማሪ ስለሚኖር ግን መደመር ከሆነ ሳምንትና አለውና ኢንቪቴሽን ነው እንደመር ምናምን ሲባል ግን እንደማንኛውም ባዝወርድ ለትርጉም የተጋለጠ ሰው እንደፈለገ ሊጠቀምበት የሚችል ሐሳብ ነውና early በጣምም ሳናጠበው እንዲ ነው ከዚህ ውጪ ያለው መደመር አይደለም ሳንል ግን ደግሞ ሩል ኦፍ እንትን ነው ትግ እንደዋለ ሁላችንም የሚያግባባን ስናደርግ እንትን ዶክተር አብይ አንጻር ነውና ሐሳቡ ምን ማለት ነው እንደ ተረጁ ሳይሆን ሐሳቡን ይዞት እንደመጣው አንድ ምሳሌ ነው። ወድሮ ዊልሰንም ይባል የአሜሪካ ፕሬዝዳንት ነበር ከአንደኛ ዓለም ጦርነት በኋላ። ስለዚህ የነበረው ጦርነት አስከፊ ስለነበረ አንድ ንግግር ነው ያደረገው። ስለ አሜሪካም በጣም ተጎድታለች በጦርነቱ። አሜሪካን ለመገንባት አለ በአሜሪካ ልጆች ዕውቀትና ጥበብ ብቻ መገንባት አንችልም ሄጂሞኒክ ወይም ደግሞ የበላይ አስፈሪ ነገር ማድረግ አንችልም አለ። ስለዚህ አሜሪካን የበላይ ለማድረግ አንድ ነገር ብቻ እንጠቀም አለ። ሲስተሙ የልጆቻችን ዕውቀትና ጥበብ ብቻ ሳይሆን ከሌላ ሀገርና ከሌላ ዓለምም በብድርም ቢሆን አለ ጥበብና ዕውቀትን አንጥፈን አሜሪካን መገንባት አለብን ነው። ትልቁ ነገር እሱ ነው። ሀገርን መገንባት ማለት መደመር ነው። ሀገር መገንባት ሀገርና ህዝብ የተለየ ነው። በነገራችን ላይ ስቴት ኢዝ ፐርማነንት ጋቨርንመንት ኢዝ ቴምፖራሪ የሚባል አለ። ሀገር ቋሚ ናት። መንግስታት ይመጣሉ ይሄዳሉ። ዶክተር አብይ መጣ አንድ ቀን ይሄዳል ሌላ ሰው ይመጣል ይሄዳል። ኢትዮጵያ ግን ትቀራለች። ጋዳፊ ሞቷል ሊቢያ አለች። የነበሩ የአሜሪካ ፕሬዝዳንቶች ሄዷል ሀገር አለች። ሀገርና ህዝብ ቋሚ ነው ማለት እንችላለን። ይለዋወጥም ህዝብ ማለት ነው። ይሄ ነገር እናሳድግ ነው ትርጉሙ። ከዚህ በፊት በሀገራችን የተፋታ ህዝብ ነበር። የተፋታ ህዝብ ማለት አሁን ብዙ ሰዎች ዶክተር አብይ ኤርትራ ስለሄደ አዲስ ነገር በጣም ንገርም ነገር ነው ያልታሰበ ነገር ነው እነሱ ያልታሰበ ነገር ነው። ከዛ በፊት ግን ሎካል ቻምፒዮን የሚባል አለ። ሎካል ቻምፒዮን ማለት የኢትዮጵያ ህዝብ ራሱ በርበረሰቡ ራሱ አብሮ የሚኖር ይመስላል እንጂ የተፋታ ነው። ለብዙ አመታት የተፋታ ህዝብ ነው። ብዙ ጋብቻን ብትወስደው ውጪ ሲታየው ጋብቻ ይመስላል ውስጥ ግን ወደ ቤት ስትሄድ የተፋቱ ናቸው ባልና ሚስት ናቸው። እዚህ በሀገራችንም ደግሞ ህዝቡ ራሱ ብሔሩ ከሌላ ብሔር የተፋታ ህዝብ ስለነበረ አንድነቱ የመጣው የመጀመሪያ ሎካል ቻምፒዮን ይባላል። ስለዚህ ለኔ መደመር ማለት ሁላችን ኢትዮጵያዊዎች ነን። ኢትዮጵያ ለኛ ታስፈልጋለች። ለዚህ ሀገር ደግሞ እኛ እናስፈልጋለን። እያንዳንዱ ሰው ኮንትሪቢዩት እናደርግ ሀገሩን ለማሳደግ። የኢትዮጵያን እድገት የኢትዮጵያን ልማት የምጠላ ሰው የለም ሰይጣን ካልሆነ በስተቀር። ያን ግን ኢትዮጵያን አሳድጎ ኢትዮጵያን ህያል አድርጎ የሚሰጠን ሰው የለም ነው። እኛው ራሳችን ኢትዮጵያን እንለውጥና እናሳድግ እንነሳ። ሌላው ልዩነት እንዳለ ሆኖ ግን ሀገሩን ማሳደግ መቻል አለብን። ሌላ ዓለም መውሰድ ትችላለህ። ሪፐብሊክ እና ዲሞክራቲክ በአሜሪካ ነገር በጣም ይፋጫሉ። ጦር ስፔሻሊ በምርጫ ጊዜ ብዙ ነገር ነው የሚባለው። ስለ ሀገራቸው ጥቅም ግን አይጣሉትም። ለሀገራቸው ያስባሉ። ፖለቲካ ድርጅትና ሀገር የተለየ ነው። ስለዚህ እኔ የዶክተር አብይ ሐሳብ ልዩነታችን እንዳለ ሆኖ ሀገርን መገንባት አለብን ያለ ነገር አንድ ናትና ኢትዮጵያን መገንባት አለብን የሚል ሐሳብ ይመስለኛል።
ብዙ ሰው ይሄንን ሐሳብ ሲያንጸባርቀው ተደምረናል እንደመር የሚለው በኢትዮጵያ ውስጥም ከኢትዮጵያ ውጪም በዲያስፖራውም ኤርትራም ጭምር ሰምተናል። አሁን በየቦታው ምን ሰማው አንድ ሐሳብ ሆኗል በኢትዮጵያንም ያነሱትና አረዳዱ እንዴት ታዋለ? አንደኛ የአቋማችንን ማቀራረብ አቋም እይታችንን ካስተሰብ አንጻር ማለት ነው። ሌላው ደግሞ አቋማችንን ምን ሰጠው ነገር አለ? አሁን መበታተን ያቀም መበታተን አለ ያቋም መበታተን አለ። አሁን ስለ ኢትዮጵያ ባለ ልዩነት ይዘን ግን አንድ አቋም የጋራ አቋም ማለት የጋራ አቋም ማለት አንድ አይነት መሆን አይደለም ግን ሊያግባባን የሚችል አንድ የጋራ አቋም። ስለዚህ አንድ አሁን ለምሳሌ ወንድና ሴት አንድነት ሲፈጥሩ ወይም ደግሞ ህብረት ሲፈጥሩ ሁለቱም ሴት ሁለቱም ወንድ አይሆንም። ወንድና ሴታችነታቸው ሳይጠፋ ባክቹአሊ ከጠፋ ያ አላማው ራሱ አይሆንም እንትኑ። ስለዚህ አሁን ከመጨፍለቅ የተለየ ነገር ነው። አንዱን አጥፍታ አይደለም አንድ አይነት ይያረክ ሳይሆን ያ ነጻነት ነው። አሁን ምንድነው አንድነት አንድ አይነትነት አይደለም ይላል። አልክ ነው ምንድነው እሱ አሁን አንድ አይነት ለማረክ ሰዎችን ስትሞክር መጨፍለቅ ነው ያለህ አማራጭ። ፈጭታ መጋገር አለብህ ግን የምትጋገረው ነገር መጀመሪያ ያስገባው ህል ላይሆን ይችላል። ብዙ የራሱ እንትን ነው። አሁን መደመር የሚለው ነጻነቱ ምንድነው? እኔ ኢንዲቪጁዋሊቲን መጣል የለብኝም ሃይማኖቴን ይዤ እችላለሁ ግን አንተ ደግሞ ሃይማኖትን መቀየር የለብህም። ለምሳሌ በኢስት አፍሪካ ዞን ውስጥ ካሰብን ሶማሊያ ከኢትዮጵያ ጋር ስትደመር ኢትዮጵያ መሆን የለባትም። ሶማሊያ አገሪቱን ነው ይያልኩ ኢትዮጵያ ሶማሊያን ሳይ ጅቡቲም እንደዛው ኤሪትሪያም እንደዛው። አሁን እንግዲህ አንዳንድ ሰው መደመር ሲል መጨፍለቅንም ሁሉ ሊያስብ ይችላል ግን ቃሉ ያንን ነጻነት እንደሚሰጥ ካሰበ በሌላ በኩል ግን አቅማችን ሲዋሃድ እኔ በጣም ጥሩ እንትንም ማረጋው መኪና ነው። መኪና ጎማ አለው ሞተር አለው መሪ አለው ወንበር አለው ሁሉንም መቃዎች ነጣጥለን ሰብስበን እዚህ ጋር بنከመራቸው የቃ ክምር ነው እንጂ መኪና አይሆንም። አሁን መደመር የሚለው ነገር ሁሉንም አንድ ላይ አንድ ቦታ ማረግና የሆነ ማረግ ሳይሆን አንድ ብልሃተኛ ሰው እነዚህ ንቃዎች ሁሉ አያይዞ መጨረሻ ላይ እሚሄድ እሚሰራ ማለት ነው። ያንን የሰራነውን ነገር መኪና የሚባለውን ነገር ስንሰራው አሁን እዚህ ጋር ምንድነው እሱ የሚሆነው የተደመሩት ነገሮች ዝም ብሎ አንድ ላይ ስብስብ ማለት አይደለም ፋንክሽንንም ወይም ተግባርንም ነው የምትደምረው እዚህ አቀፍ። አሁን ሁሉም የመኪና አቋዎች መኪና የመሆን ነው አቋማቸው። አውሮፕላን የመሆን አቋም ያለው የለም ፈረስ የመሆን አቋም ያለው እቃ የለም። መኪና አቋ ውስጥ ያለው ሁሉ አንድ ነገር ነው መሆን የሚፈልጉት መኪና ነው። ግን ለምሳሌ ፍሬን የመሆን አቅም ባይኖረው መኪናው የማይቆም መኪና ነው የሚሆነው። አቋምህ ብቻ አይበቃም አቅምም እኔ እንደዛ ነው አንዱ መረዳው። ስለዚህ አሁን መደመር የሚለው ነገር አፒል ያደረገልን አቋማችንን ብንሰበስበው ማንነታችንን ሳናጣ አቅማችንን ደግሞ ብናጠራቅመው የሚፈጥረው ነገር ሁላችንም በልባችን ውስጥ የምንመኛትን አይዲያል ብለን የምናስባትን ኢትዮጵያ ልንፈጥር እንችላለን። ማይንድ ዩ ያለፈው 27 ዓመት የሚሆን ያለፈው 45 ዓመት የሰራነው ነገር ለዚህ አስተዋጽኦም እንዳለው ማሰብ አለብን። አት ዘ ሴም ታይም መደመር በሚለው ነገር ሁሉንም ነገር ያለፈው ነገር ዲስክሬዲት የማድረግ አባዜ ውስጥም መግባት የለብንም። ምክንያቱም ስትደምር ምን ላይ ነው የምትደምረው የሚለው መሰረት ያስፈልገዋል። እሱም እንዴት ነው የሚታየው የሚለው ነገር ቅድም ያነሳችሁት ሐሳብ ነጻነት ይሰጣል። አንድ ደማሪ የለም የተደማሪው ውጤት ነው መጨረሻ ላይ መደመርን የሚያመጣው የሚለውን ሐሳብ አስተታችኋል። እዚህ ውስጥ ደግሞ ከዚህ ማስ ውስጥ የሚሰማ አንዳንድ ሐሳብ አለ እንዴ ከእንትና ጋርማ አልደመርም እንትናማ እዚህ ውስጥ እንዴት ይደመራሉ የሆነ ግሩፕ ይሆናል የሆነ ህዝብ ሊሆን ይችላል እንዲሚል አይነት ሐሳቦችም እኩል መምጣት ጀምሯል። መደመር ውስጥ አለ መደመር እንዴት ታየዋለ? የዓለማችን ትልቁ ሜዳ የመሪ ጭንቅላት መሆን አለበት ሁሉንም አኮሞዴት አድርጎ ማያዝ የሚችል ማለት ነው። ስለዚህ አንድ ጊዜ ሁሉንም አስተካክላለሁ ካልክ አይቻልም። ለውጥ የሚባለው ሂደት ነው ሂደታዊ ነው። ሂደት ባይሆን ኑሮ የሀብታም ልጆች የና ዋሬን ባፌት ልጆች ዛሬ ተወልዶ ነገው ይሄዱ ነበር ብር ስላላቸው አይቻልም። ስለዚህ ሂደት የሚባለው ለውጥ የሚባለው ሂደት ነው። አሁን አይደመርም ያለው ሰው ለምን አትደመርም ብለ ከነሱ ጋር ክርክር ማያዘለብም
እንድደመሩ እዚህ ጋር መልካም ነገር ማድረግ ነው። ትሩ ሊደር ኔቨር ሲክ ፎሎየር የሚባላል። ትክክለኛ መሪ ተከታዮችን አይፈልግም፣ ቅስቀሳ አይፈልግም፣ ተከተሉኝ አይልም። ትክክለኛ መሪ ራሱን መሪ አድርጎ ቁጭ ያደርጋል። ከዛ ሰዎቹ አይቶ የሚከተሉት ይሆናሉ፣ የሚደመሩ ይሆናሉ። እንጂ ሰዎቹ እንዲደመሩ ማስገደድም የለብህም፣ እንዲህ ማድረግም ሌላ ሲስተምም መጠቀም የለብህም። ስለዚህ እንደ መሪ ሉተር የተጠቀሙት በዘመኑ ነው። ዊፐን ነበሩ፣ የተለያየ ዘመናዊ መሳሪያ ነበሩ። ግን እነሱ በቃል ነው አይ ሃቭ አ ድሪም በማለት የዓለምን ልብ የነኩ ናቸው። ስለዚህ አሁንም የምናየው እንደዚህ አይነት መልካም ቃላቶች ህዝብን የሚያነሳሳ ነገርን በመጠቀም አልደመርም ያለ ሰው ሪዝኑ ምንድን ነው? ዩ ሃቭ ቱ አስክ። ስለዚህ መስማት መቻል አለብህ ነው። ስለዚህ ሁሉንም የሚሰማ ጆሮ ሲኖሪ ነው መሪ የምትባለው እንጂ የተወሰነ ሴፍ ሳይድ ይዘህ አይደለም መሪ የምትባለው መጀመሪያ። እንጂ አሁን አልደመርም ያለው ሰው እሱ ጋር የሆነ መልካም ነገር ስላለ ወደ አንተ መምጣት አይፈልግም ማለት ነው። አንተ ጋር ያለው መልካም ነገር ግን ሰውየውን የምስል ከሆነ ሰውየው መምጣቱ ግድ ይላል። ፑሊንግ ፋክተር እንደ ፑሽንግ ፋክተር የሚባል ነገር የለም። ስለዚህ ሰዎቹን የምስብ ማንነት ሊኖረን ይገባል እንደ መሪ እያንዳንዱ ሰው ብዬ አስባለሁ። እንጂ ከእገሌ ጋር አልደመርም ምናምን የሚባለው ትናንትና የነበረው አስተሳሰብ ሊሆን ይችላል። ቶሎ የማይለቅ የሰውን አይምሮ ቶሎ የማይለቅ በሳይኮሎጂ ዶክተር ከዚህ በላይ መግለጽ ይችላል። ይሄ ባርነት ነው። ባርነት ማለት አንዳንዴ እኩለ ሌሊት ከእንቅልፍ ስትነቃ ማብራት በርቶ ከሆነ አንድ አይኔ አይም ሁሉም ነገር ገና እንዲህ ብሌ ምን ብሌ ምን ብሌ ልክ ስትነቃ አይደለም አይኔ የሚበራው። ስለዚህ አንዴ ከነበርንበት ሁኔታ ቶሎ ስለማንወጣ የማይደመሩም ይመጣሉ፣ የማይደመሩም ከሆነ ደግሞ ወደዚህ የነበሩ ወደዛ ይደመራሉ ብዬ አስባለሁ። ከመሪዎች አንጻር በተጨማሪ ህዝብ ውስጥ ምንድን ነው ማድረግ ያለበት? የኔ ጥያቄ ማለት ነው የማስበው ምንድን ነው መደመር የሚለው ሀሳብ። ለምሳሌ ዶክተር አብይ ይህንን ቃል ኮይን አድርገውት በተደጋጋሚ በሚናገሩት ነገር ውስጥ ሁሉ ያቀርቡታል። የሰውንም ልብ ገሷል፣ ቀልብ ገሷል። ብዙ ፕሮግራሞች ላይ እየተነጋገርንበት ነው። መደመር ቁርስ ቤት እንደዚህ ወደ ምግብ ቤትና እንትንም እየተቀየረ ነው which is good። ግን ምንድን ነው የማስበው እንደዚህ አይነት ሀሳቦች ሲጀምሩ መሪ ይፈልጋሉ። ያ መሪ የዛ ጽንሰ ሀሳብ ኢምቦዲመንት ነው፣ ወይም ደግሞ ሀሳቡ በሰው ውስጥ ነው የሚሄደው የሚራመደው። ያ ሰው ጥሩ ከሆነ ሀሳቡ ጥሩነትን ይላበሳል። የመሪ ስብዕና ለሀሳብ ወሳኝ የሚሆንባቸው ፌዞች አሉ። ይህንን ሀሳብ ተቀባይ እንዲሆን የመሪው ስብዕና ነው። ግን ሀሳቡ እየሰፋ ሲሄድ መሪው ትልቁ ስራው ሌሎች መሪዎችን ማፍራት ነው። ይህንን እየተቀበለው አንድ መሪ አንድን ሀሳብ በተወሰነ ጊዜ ሌሎች መሪዎች ካላፈራበትና የመጀመሪያዎቹ ፎሎወሮች ሊደርስ መሆን አለባቸው ከልባቸው አምነውበት። እነሱ ደግሞ ሌሎች ሊደሮችን ሲያፈሩ ሪፕል ኢፌክቱ ልክ ውሃ ላይ ጠጠር ስጥል አንድ ዌቭ ሌላውን ዌቭ እየገፋ እንደሚከፈት ጠጠሯ ኮረዲ መሬት ነክታ ሁሉ ሊሆን ይችላል። ላና የመጀመሪያዋ ጠጠር አይደለችም እስከ ጫፍ ሄዳ እንትን የምትለው። አሁን እኔ የማስበው ይህ ሀሳብ ኦልሬዲ አክሰፕተንስ ካገኘ ተቀባይነት ካገኘ እንዴት ነው እሱ ኢምፓክት የሚያመጣ ወይም ተጽዕኖ የሚፈጥረው ስንል ሌሎች መሪዎችን በመፍጠር። መሪ ደግሞ ሁልጊዜ ነጻነት ይፈልጋል። ቁመቱም ቅርጹም አንድን ሰው መምሰል የለበትም። በተለያዩ አይነት ሰዎች ውስጥ በተለያዩ አይነት ቅርጽና ሳይዝ አቋምና አቅም ያላቸው ሰዎች ይሄን ሀሳብ እንዲገልጹት እንትን ማድረግ ነው። አሁን ይሄ እንግዲህ በአሁኑ ሰዓት ከሌ መደመር የለበትም ከሌ መቀነስ አለበት ከሌ ምናምን የሚለው ነገር እኔ ስሚል ኢማቹሪቲ ነው፣ ብስለት ማጣት ነው። በመጀመሪያ ደረጃ ቀናሽና ደማሪ ሰው መሆን የለበትም። ሀሳቡ አቅም አግኝቶ ሰዎችን መግዛት እስኪችል ድረስ ትዕግስት ሊኖረን ይገባል። አሁን መደመር የሚለው ቃል ዋና መጣ ነው እንጂ ይቅርታ የምንለው ነገር ይቅርታ፣ ለምሳሌ ለምትወደው ሰው ይቅርታ አይሰጥም። ጥሩ ወዳጅ ከሆነ ይቅርታ ምን ያደርግለታል? በደለ። አሁን እኛ ይቅርታን ከምንወዳቸው ሰዎች ጋር ፋሲኔትድ የምንሆንበት ኮንሰፕት ወይም ጽንሰ ሀሳብ መሆን የለበት። ይቅር ማለት እንደምትችል ማወቅ ከፈለግ በጣም የበደለ ሰው ጋር ሄደህ ነው። በቃ በደለኛ ነው መደመር የለበት የምትለው ሰው ጋር ሄደህ ይቅር ስትለው ደመርከው ማለት ነው። ግን እኛ ስለ ይቅርታ እየተደነቅን ሰው ምንቀንስ ከሆነ ይቅርታ አልገባንም ማለት ነው። ፍቅር ለምትወደው ሰው ብዙ ዶዛ ያስፈልገው።
ትልቅ ፍቅር የሚያስፈልገው ለምጠላው ሰው ነው። ሁላችንም እንደ ጭራቅ የሳልናቸውን ሀሳቦች ሊጫንባቸውን ሰዎች ያን ጊዜ ነው ፍቅር እርቦኛል ወይንስ ፍቅር አለኝ የምሰጠው ብለን መጠየቃለን። ፍቅር የራበውና ፍቅር የሞላው ሰው ያምታታል። ለምንድን ነው የሚያምታታ? ሁለቱም ፍቅር ብለው ሊጮሁ ይችላሉ። ፍቅር ያሸንፋል ትል ይችላል። ስለዚህ መጨረሻ ላይ አሁን ማይደመር ማይቀነስ የሚለውን እንደ ካልኩሌሽን ከማየት እንደ ፍቅር፣ እንደ ይቅርታ፣ እንደ ደግነት ሄዶ ስለሌላው ሰው ቁጭ ብሎ ስለመስማት በጣም ሚስ አንደርስታንድ የምናረጋቸው የምንጠላቸው ሰዎች በወሬ በተባራሪ በሰማነው ነገር ነው ሰውን ቁጭ አድርገን መጠየቅ ሪች አውት ማድረግ ማለት ነው። ባያዛችንን መጥላት አለብን። ሰውን አይደለም መጥላት፣ የራሴን ባያዝ ነው ሰው ላይ መጫን የለብኝ። ስለዚህ አሁን ይሄ መደመር የሚለው ነገር መጀመሪያ ስናወራው በፍቅር ስናደርገው ደስ ይላል፣ ግን ሪሊ ስራው ግን ሳክሪፋይስ ነው፣ መስዋዕትነት ይጠይቃል ይመስለኛል። ሀሳቡ ሁሉም ሰው ራሱን እንዲያይ የሚጋብዝ ይመስለኛል። መጀመሪያ ስለሚደመረው አካል ስለሌላው ሰው ከማሰብ በፊት ራስ ላይ መስራት ያስፈልገናል። እኛ ደግሞ እንደ ማህበረሰብ የሚቸግረን የሚመስለኝ ነገር ሁልጊዜም ያለፈውን ነገራችንን መያዝ ነው። ያው በታሪካችን ረጅም ዓመት የመጨቃጨቅ ባህልን ያዳበርን ህብረተሰብ እንደመሆናችን ማለት ነው። እና እንዴት አድርገን እናስተናግደው? አሁን ጠቅላይ ሚኒስትሩ ቅድም ዶክተር ምረት ያነሳቸው የነበሩትን ሀሳቦች ይዟቸው መጡ። ስለ ፍቅር፣ ስለ ይቅርታ፣ ስለ ምህረት፣ ሁለት ምህረት ቃላት ዛሬ ስለ ምህረት እናንተ መጠየቅ ትክክል ይቅርታ መሆን ይችላል እና በምህረት በይቅርታ እንዴት ነው ማለት የምንችለው? ያለፈውን ነገር እንዴት ነው እሱም በሂደት መምጣት የምንችለው? ዶክተር አብይ ብቻው ቁርጠኛ መሪ ስለሆነ ሳይሆን ቁርጠኛ ህዝብ ስላገኘ ነው። ብዙ ጊዜ ቁርጠኛ መሪ ጥሩ ነው። እሱ ቁርጠኛ መሪ ተነስቶ ህዝቡ እሺ የማይል ከሆነ ምን ታደርጋለህ? ቤተ ክርስቲያን ዲያውን ቄስ እንትዮን ነገር እያደረጉ ህዝቡ አሜን የማይል ከሆነ ቄሱ መጻፍ ይዛ አርጎ እንደሚወጡ አታውቅ? እንደዛ ነው። ህዝቡ የማይቀበል ከሆነ ምን የምታረገው ነገር የለም ማለት ነው። ስለዚህ ቁርጠኛ መሪውና ቁርጠኛ ህዝብ ስለተገናኘ ብዬ አስባለሁ። ያ ምን ያህል ህዝቡ ትናንትና ፍቅር፣ ፍትህ፣ እውነትን መፈለጉን የሚያሳየው ከዚህ በፊት ማለት ነው። እንዴት ነው አንዴ መውጣት እንችላለን? አንችልም። ቅድም እንዳነሳው አንዴ መውጣት አንችልም። አንድ ምሳሌ ልስጥ። አንድ ዶክተር ማይልስ ሞኖሮ የሚባል ስናገር ገጠር ነበርን ይላል እና ደሃ ቤተሰብ ነው። ከገጠር ወደ ከተማ ስንመጣ ገጠር በነበርንበት ጊዜ ዘመናዊ ሻወርም ስለሌለ ወንዝ ሄደን ነው ገላችን የምንታጠበው ይላል። ወደ ከተማ ስንመጣ ደግሞ አባታችን ብር አገኘና ዘመናዊ ቤት ገዛ። ዘመናዊ ቤት ስገዛ ዘመናዊ ሻወርም አብሮ ተሰርቶ ነው ያለው። ይሄ ዘመናዊ ሻወር እዚህ ያለ እኛ ይሄን ዘመናዊ ሻወር እዚህ ትተን የዱሮውን ወንዝ ፍለጋ እንሄዳለን አለ። ይሄ ዘመናዊ ሻወር እዚህ ትተን የዱሮውን ፍለጋ ለወንዝ እንሄዳለን። ይሄ ነው አንዳንዴ የሚመጣው ለውጥ መቀበልን ሪኮግናይዝም ማድረግ መቻል አለብን። ያ ማለት ደግሞ እንዳለ መቀበል ኮሌክሽን ኦፍ የስ መሆን የለብንም። አሁንም ህዝቡ ትናንትና የነበረው ከስህተታችን ብንማር ይሻላል ነው። ኬኔዲ ወይም ጆን ኤፍ ኬኔዲ ለዩናይትድ ኔሽን ንግግር ሲያደርግ አሁን ዓለም የተያያዘችውን ጦርነት መጨረስ መቻል አለብን፣ መቆም መቻል አለበት አለ። ይሄ ጦርነት የማይቆም ከሆነ ይሄ ጦርነት የማንጨርስ ከሆነ ጦርነቱ ራሱ እኛን ይጨርሰናል አለ። ስለዚህ ከሶስት ወር በፊት የኢትዮጵያ ድባብ እንደ ከባድ ዝናብ ሁላችንን አስፈርቶ ነበር። አሁን ያለው ለውጥን መቀበልም አለብን፣ ኮሜንትም መስጠት አለብን። እንዴት ህዝቡ ይወጣል? ከዛ ነው በሂደት ይወጣል ነው። በሂደት እንዲወጣ ደግሞ ተስፋ መቁረጥ የለብህም። ስለ ህዝብ ተስፋ መቁረጥ የለብህም። የኔ ህዝብ አይለወጥም፣ ይሄ ህዝብ አይገባውም ማለት የለብህም። ምክንያቱም ለ27 ዓመታት ወይም ደግሞ ከዛ በላይም አንዳንዴ ህፃን የሆነ ነገር ሲያበላሽ ቤት ውስጥ ትመታለህ። ከመታ በኋላ ደግሞ ህፃኑ ስሜቱን መግለጽ ሲጀምር እንዳትጮህ ደግሞ ትላለህ። ሁለተኛ ጥፋት ትመታለህ። ህፃኑ ደግሞ ያው ከዛ በኋላ ስሜቱን መግለጽ ሲችል ዝም በልጥ አውጭጭ ደን ያ ነው ማለት ያ ምንም ያመጣል። ለ27 ዓመት ሙሉ ዝም ያለው ህዝብ አሁን ደግሞ 54 ዓመት ሙሉ ይናገራል። አንተ መስማት አለብህ። ታይም ቱ ነው ማለት ስለዚህ Thank you.
እንዳፈሰስከው ነው ከገደብከው የሚችለው ነው ብሎ ከዛ ግድቡን እንዳቆሙ እንትን ያደርጋል ይሄ ትክክለኛ ነገር ነው ግን የመሪ ስራ የወንዙ ጌታ መሆን አይደለም ወንዙን እንደፈለገ ማዘዝ አይደለም ለወንዙ መሪውን ራሱ እንኳን ማዘዝ የሚችል ሲስተም እና ስትራክቸር መፍጠር ነው ማለትም አሰራርና መዋቅር አሁን ብዙ በስልጣኔ በመደዳ ያደጉና ብዙ የሄዱ ሰው ሲቀያየር ብዙ ነገር ሳይበላሽ አንዱ ባንዱ ላይ የሰሩ ሀገሮች በሲስተምና በስትራክቸር ላይ የተመሰረቱ ናቸው ማለት በመዋቅርና በአሰራር ላይ እነዚህ ነገሮች ምንድነው አንድንም ወንዝ ቦይ ከቀደርክለትና ለግድብ ነው ለአትክልት ነው ለምን እንደምትፈልገው ነገር ካረከው ውሃው ያንን ስራውን ሊሰራ ይችላል ህዝብ ከወንዝ የሚለየው ፈቃድ አለው ህዝብ ድምጽ አለው ህዝብ እንደው ምሳሌው እንትን አይደለም ሙሉ አይደለም ስለዚህ አሁን የዚህም ሐሳብ የመደመር ሐሳብ ሲመጣ መጀመሪያ ምህረቱ እንዳለው ብዙ እንትን አለው ወይቭ አለው ምናልባት ገና ነካስ ታረገው ጋሽ ሊያረግ ይችላል ምክንያቱም ምን ያህል ምን ነገር አንዳንድ ውሃ ደግሞ በጣም ታቆሮ ከቆየ ጥሩም ላይሸት ይችላል እንደ ውሃው አይነት ነው በጣም የተመረዘም ውሃ ከሆነ የፈላም ውሃ ከሆነ ያው አትክፈተው እንጂ አንዳንድ ፕሬሸር ኩክ ስትከፍተው እንትን ነው ስለዚህ ህዝብም በአሳለፈው ነገር ብዛትና አይነት እንደ ውሃ ውሃ ቀለም የለው ቅርጽ የለው ሽታ የለው ምንም የለውም ግን ሁሉ ነገር አለው ይወስዳል ህዝብም አንዳንድ ጊዜ ታስበው የራሱ ክፋት የራሱ ደግነት የምትለው ነገር ላይኖረው ይችላል እንደ ህዝብ ሁላችንም ኢንዲቪጁዋሊ አለን ባህሪ ስለዚህ አሁን ይህ የመደመር ነገር ከዚህም አንጻር ቢታይ ሲስተምንና ስትራክቸርን መስራት ነው የመጨረሻው አልቲሜት መደመር ማለት ሰዎችን በመሪና በተመሪ መሃል ያለውን ነገር ዘላቂ እንዲሆን ወደ ሲስተም ወደ ስትራክቸር ወይም ወደ አሰራር ወደ መዋቅር ከዛ ደግሞ ወደ ኢንስቲትዩሽን መቀየር ኢንስቲትዩሽንስ ሰዎችን እንትን ሰለም ያደርጉ ይሄ የመጀመሪያው መቶ ቀን ሊሰራ የሚችል ነው በያላምን በጣም ከባድና ትልቅ ስራ ነው ግን ለምንድን ነው የምንደመረው የሚለውም ጥያቄ አብሮ ስለሚመጣ ነው ምን ለመሆን በለውጥ ነው ሂደት የሚመጣው ምንም ጥያቄ የለውም ግን ለውጥ ውስጥ የሆነ ስራ ካልተሰራ ደግሞ መቶ ዓመትም ብንጠብቅ ዝም ተብሎ ደግሞ ለውጥ እንደማይመጣ ግልጽ ነው ስራዎች መሰራት ካለባቸው በእነዚህ መቶ ቀናት ውስጥ በደንብ የሚታዩ ደግሞ ተቃርኖች አለ ማንክዳቸው ስለ መደመር እናወራለን በተመሳሳይ ስለ መቀነስ በደንብ እናወራለን ስለ ማግለል እናወራለን በተመሳሳይ ስለ ይቅርታ እናወራለን በፍጹም ይቅር የማለት ተነሳሽነት እንኳን የማይታይባቸው ሀሳቦች ደግሞ ጎን ላይ አሉ የሚቃረኑ ሀሳቦች አሉ ስለ ምህረት ይወራል ተቃራኒ ሀሳቦች ደግሞ አሉ አሁን ለምሳሌ የዶክተር ምህረትን ሀሳቦች የዶክተር አብይን ሀሳቦች እንቀበላለን ብለው የሚወጡ ሰዎች ምናልባት ዶክተር ምህረት ዶክተር አብይ ካሏቸው ሀሳቦች በተቃራኒ በተለየ መንገድ ሊተረጉሙ ይችላሉ ግን በጣም በተቃራኒ መንገድ እነዚህን ተቃርኖዎች በአስተሳሰብ ደረጃ እንዴት ነው እያስታረቅናቸው የምንሄደው እንዴት ነው እየተራረሙ የሚሄዱት የሀገር ለውጥ ማምጣት ኦልሞስት ስፔሻሊ አሁን የተለያየ ፖለቲካ ፓርቲ መውሰድ እንችላለን ከውጭ ሀገርም የመጡ ሰዎችንም መውሰድ እንችላለን ይሄ ትልቅ ለውጥ ነው ማሰብ መቻል አለብን ብዬ አስባለሁ ትልቁ ነገር ግን ሀገርን አፈርሰን ጠንካራ ፖለቲካ ፓርቲን መገንባት የለብንም ካስፈለገ የበዙትን እነዚህ ፖለቲካ ፓርቲዎችን ቀንሰን ወደ አንድ ወደ ሶስት አምጥተን ሀገርን መገንባት አለብን ሀገርን አፈርሰን አይደለም ሶሪያን መውሰድ ይችላል ሶሪያ የተለያየ ፖለቲካ ፓርቲዎች ብሊጀረንት ወይም ደግሞ የስልጣን ጥማት የሚባል ስላለ ለዛው ይፈልጋሉ ሁሉም ሰው ግን ለፖለቲካ ፓርቲያቸው ወይም ደግሞ ለራሳቸው ብሎ ሀገርን ያፈረሱት ስለዚህ ምቀድሞ ጠንካራ ሀገር ነው እንጂ ጠንካራ ፖለቲካ ፓርቲ አይደለም ያድግን እንጨምሮ ማለት ነው ጠንካራ ፖለቲካ ፓርቲ ሳይሆን ጠንካራ ሀገር ነው የሚያስፈልገው መጀመሪያ ማለት ነው አሁን ዶክተር አብይን የሚቃወሙ ሰዎች አሉ ትናንትና የነበረው እኮ ኤቭሪቲንግ ዲስኦርደር እኮ ነው አንዴ ቦታ አይዝም እኮ ትናንትና የነበረው ሀሳብ ዲስኦርደር ገብቶኛል ተቃወሙት ሀሳቦች አይደሉም እንደግፋለን የሚሉ ሀሳቦች ለምሳሌ መደመር ውስጥ ተገብቶ እዛው ይሄን ሀሳብ ተከታዮች ነን የሚሉ ሰዎች ተቃራኒ ሀሳብ ደግሞ እዛ ያንጸባርቃሉ ለምሳሌ ዶክተር አብይ የሚያሉት ስለ ራስ መብት እየጠየቅ የሌሎችን መብት መንጠቅ አትችልም
ያን ሌሎችን መጀመሪያ ሌሎችን መብት ማክበር ነው ከዛ አንተ መብት ይከበርልሃል ወይ ደግሞ እኩል መከበር አለበት እንጂ at the same time የለምሶ የነጠቁ የራስን ማግኘት አይቻለም እንዲህ አይነት ተቃራኒዎች አሉ ሐሳቡን ተከትለንዋል ወይም ተረድተንዋል በሚል ለተከተለው በነገራችን ላይ ዶክተር አብይም ቢሆን ገና ነው ያየነ ያለው 100% አይተን ጨርሰናል ማለት አይደለም አይ አይተን ጨርሰናል ፍጹም ነው ከዚህ በኋላ አይሳሳት ማለት የለብም ዶክተር አብይን ስደግፍ በሎጂክ ነው መደገፍ ያለብህ ኦፖዚት ታረግን በሎጂክ ነው እንጂ በስሜት መሆን የለበትም ባለፈው እዚህ መስቀል ፍራው የወጣው ህዝብ በስሜት ወጥቶ ከሆነ ከሶስት ወር በኋላ ዶክተር አብይ የሆነ ነገር ካጣፋ ድንጋይ ዞ እዛ ይገኛል ማለት ነው ያ ሁሉ ህዝብ እዛ እንደሚገናኙ ተስፋ አደርጋለሁ በስሜት መሆን የለበትም እኮ ነው ተስፋ አደርጋለሁ ስላልክ ነው ያ ማለት በስሜት ከሆነ አይገምታለሁ በስሜት ከሆነ አይቀርም ነው በሎጂክ ነው መሆን ያለበት በያስባለሁ ወደ ምክንያታዊ ያስታውን አሁን ለምሳሌ በሊደርና በፎሎየር መካከል ትረስትድ የሚባል ነገር ትረስትድ ካፒታል ነው አሁን ዶክተር አብይም ትረስትድ ሊደር ነው ህዝቡ እሱ ላይ በቃ ቶታሊ የኔ መሪ ነው ከዚህ በኋላ ይመራናል ብቁ ነው አገሩን ሊለውጥ ይችላል እንደ መሪ ብሎ ያመነ አሁን እየተቀበለ መጥቷል አብርሃም ሊንከን ወደ ስልጣን ሲመጣ ተፎካካሪ ፓርቲዎች ወይም ደግሞ ሌሎች እሱን የማይቀበሉት ሰዎች እንዲና ያሉት በቃ የቀን ጨለማ ዛሬ አሜሪካን ዋጣት አለ የቀን ጨለማ በቃ በታሪክ አሜሪካ ከዚህ በኋላ ሀገር መሆን አትችልም ይሄ ሰውዬ ብዙ አልተማረም ታሪኩም ብዙ ነገር ብዙ የሌለው ታሪክ ነው ከዚህ በኋላ አሜሪካ አታድግም እዚህ ጋር ነው ያለቀው ጉዳይ ብሎ ነው ያወሩት የቀን ጨለማ ያወጣት ዛሬ ነው ብሎ ያወሩት አብርሃም ሊንከን ያልታሰበው ለውጥ አመጣ በአሜሪካ ታሪክ ከጥቂት ዓመታት በኋላ ተገደለ ሲገደል እነዛ ሰዎች መጀመሪያ የተናገሩ ሰዎች አሁን ድጋሜ እንዲህ ያሉት ቅድም መጀመሪያ እሱ ሲሾም ተሳስተን ነው አሜሪካ በቀን ጨለማ የተዋጠችው ዛሬ እሱ ሲሞት ነው ያሉት መጀመሪያ አልተቀበሉትም ሰውየው ሲሞት ነው የተቀበሉት ማለት ነው እንደዚሁ ዶክተር አብይ ወደ ስልጣን ሲመጣ ማንንም በዚሁ በመቶ ቀናት ውስጥ የለውጥ ያመጣል ብሎ ያሰበ ሰው የለም ምክንያቱም አገራችንን ሲገዛ የነበረው ያድግ ነው ዶክተር አብይም ያመጣው ከያድግ ነው ስለዚህ ይሄ ለውጥ ቶታሊ ይመጣል ይሄ ፓራዳይም ሺፍት የሚባል ይሄ መሰረታዊ ለውጥ ይመጣል ብሎ ማንንም አላሰበም ስለዚህ መጀመሪያው ይሄ ችግር የተፈጠረው ከዚህ በፊት የነበረው ሁኔታ ዶክተር አብይም ደግሞ ይሄን አይ ለውጥ ያመጣል ህዝቡ ከሱ ጋር ይነሳል ብሎ ስላላሰቡት ቢያስባል ሰዎች ይሄን አይል በሱም ኮንፊደንሳቸው ትልቅ ስላልነበረ ነው ከዚህ በፊት አሁን ከዚህ በኋላ ግን እንዳልከው እንደደምራለን አይ ቲንክ እዚህ ላይ ለመጨመር ምንድነው እሱ ይሄ በደመር የሚለውን ነገር እየተቀበሉ እንደውም ለዛ በጣም ፋን ይሆኑ እንደውም በጣም aggressively መደመርን ደዋና የህይወት አላማ ወስደው ግን when it comes to በየቀኑ በመናረገው የኑሮ ግብይት ውስጥ የመቀነስ የሚመስል ነገር ሊደረግ ከሆነ እንዴት ነው ይሄ የሚሆነው ምክንያቱም ቀደም ሁለት ቃሎች ተጠቅሜ ነበር አንዱ አቋም ነው ሌላው አቅም ነው አሁን ይቅር ለማለት አቋም ሊኖረኝ ይችላል ግን ይቅር የምለው ይቅር የማለት አቅም ሲኖረኝ ነው ፍቅር በጣም ጥሩ እንደሆነ ሁላችንም በአቋም መግለጫ ልናወጣ እንችላለን ሄዶ ማፍቀር ግን ሌላ ጉዳይ እና አንድ እንደውም ያንድ ሰባኪ ሚስት አንድ ጊዜ አሉ ቋንዛ መድረክ ላይ መጣ እዚህ ዘርጋ ቤታችን ምን ነው ስትባል እዚህ የሚሰብከው ፍቅር እዛ ምንም የለም ቤት እዚህ ኮድ የሚያቀው እዚሁ እንኑር አንዳንድ ጊዜ ዩ ኖ እኔ የኔ ኮንሰርን አቋማችንና አቅማችን ምን ያህል እየተመጣጠነ ነው አቋማችን የሚለካው እንዲህ ባለ ቦታ ላይ ነው አቅማችን የሚለካው ግን ፍቅር የሚለካው ምን ጠላው ሰው ጋር ስንሄድ ይቅርታ የሚለካው የበደለን ሰው ጋር ወይም በድሎኛል ብዬ የማስበው ሰው ጋር ይሄ ልበሰፊነት የሚለካው ከኔ የሚለይ እኔ የምለው ልክ አይደለም ብሎ አሽንጡን ገትሮ የሚከራከር ሰው ጋር ሲሄድ ነው ስለዚህ ምን ማለት ነው እሱ ቅድምም እንዳልኩት አቅምን ቶሎ ማሳደግ አለብን እንደዚህ አይነት ውይይቶች እንድናስብ ያደርጉናል እንድንጠይቅ ያደርጉናል
ከዛ ለአክሽን ያዘጋጁናል። ከዚህም በበለጠ ይሄ ነገር ቶሎ ወደ ላይፍ ስታይል እንዲቀየር አሁን አየ መፈክር፣ ዘመቻ፣ ስብሰባ እነኚህ ነገሮች በጣም ኢንቴንስ አድካሚዎች ናቸው። በባህሪያቸው ጥቅም አላቸው። እውነተኛውን ለውጥ የሚያመጣው በእነዚህ መሀል የምናደርገው ነገር ነው። ተሰብስበን የሚቀጥለው ስብሰባ እስኪመጣ ምንድን ነው የምናደርገው? መፈክሩን ጽፈን አውርደን ስንኖር። ስለዚህ አንዱ ለራስ ተጠያቂ የመሆን ጉዳይ አቋሜና አቅሜ እኩል ነው ከሌላ አቅም ማሳደግ አለብኝ የምለውን ነገር ኢምፕሊኬሽኑ ምን ያህል ዋጋ ሊያስከፍል እንደሚችል ይገባኛል ወይ? ለምሳሌ ሰው ሌላው ሰረቀ ብለን ብዙ ከተናገርን በኋላ ያንተ የሆነ ሰው ሲሰርቅ ዝም ካልክ ስርቆትን ስርቆት የሚያደርገው ማሰረቀው የሚለው ጋር አይደለም፣ መሰረቁ ጋር ነው። ሌላው ሰው ግፍ ሰራ ተብሎ እኔ ግፍ የምሰራ ከሆነ የቤት ሰራተኛ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ መስራት ግፍ ማሰራው አይደለም። ግፍ ከተሰራ ግፍ ነው። እና እኔ ቤት ውስጥም ጀምሮ ትምህርት ቤት ውስጥ በየቦታው ይሄ ነገር ኢንቱ ላይፍ ወደ ህይወት ካልወረደ እንደ ብዙ ቆንጆ መፈክሮቻችን ሆኖ እንዳይቀር ዝም ብዬ አስባለሁ። እዚህ ጋር ትንሽ ነገር ማስገባት ከቻልኩ አጭር ነገር ስለ ሀሳቡ ስናወራ ስለ ሀሳቡ ስለ መሪው ማውራት አሁን የሶስት ወር ስራ አምሹር ያደረጉትን የንግግር ብዛት፣ የሄዱበትን ቦታ ብዛት፣ የተወያዩትን ውይይት ብዛት እንደ አንድ ሰው አይ ቲንክ ኢትስ ቬሪ በጣም ብዙ ስራ ነው ብዬ ነው የማስበው። አንድን ሰው ለሰራው ስራ ጊዜ ቆጥሮ ስራ ቆጥሮ አፕሪሺየት ማድረግ ማመስገን ጥሩ ባህል ነው። ግን አንድን ሰው ለማመስገን ደግሞ ሌላውን ሰው አፈር ድሜ ማስገባት ደግሞ ያን የሰራነውን ነገር የሚያፈርስ ስለሆነ ብርሃን እንዲኖር ወይም ነጭ እንዲኖር የግድ ጥቁር አጠገቡ ሌላው ነገር ሁሉ ጥቁር መሆን የለበትም። እና አቤቱ ሲፈነዳ ስለ ኃይለ ሥላሴ መንግስት ወይም ስለ አፄ ኃይለ ሥላሴ መንግስት ሁሉ ነገር መጥፎ ነው የተወራው። እኔ ስላልነበርኩ በደርግ ጊዜ ስለሆነ የተማርኩት ኃይለ ሥላሴ መንግስት የነበረው ነገር በጣም ሰው እንዴት ተበድሎ እንደኖረ ነበር የማስበው። ጭሰኛ ሁሉ ሰው ጭሰኛ ነው ይመስላል። ደርግ ደግሞ ሲወድቅ ስለ ደርግ የሰማነው ነገር it was horrible። አሁን እንግዲህ የወደቀና የተነሳ ነገር አለ ለማለት ሳይሆን የተለወጠ ነገር ባለበት ሁኔታ ውስጥ ለምንድን ነው ብላክ ኤንድ ዋይት የምናስበው? ትንሽ ግሬ ነገር ብንፈጥር በቃ ጥሩም ነገር አለ መጥፎም ነገር አለ። የመጥፎንም ነገር ዲል ማድረግ ጥሩንም ነገር መቀበል። ለምንድን ነው አንድ ነገር ጥሩ ለማድረግ ስንፈልግ ሌላውን ነገር ሙሉ ለሙሉ ጨለማ ጭራቅ ምናምን በጭ የሚጀምር ነገር የምናበዛው ብዬ አስባለሁ። ጥሩም ያልነውን ነገር ደግሞ እንዶ ክንፍ ለመቀጠል መሞከርም የለብን ማለት ቅድም ምረቱ እንዳለው ሂዩመን የሆነ ነገር ስለሆነ ስህተት ሊኖር ይችላል፣ ጉድለት ሊኖር ይችላል፣ ድካም ሊኖር ይችላል። እና ነጩንም አንጥተን ጥቁሩንም አጥቁረን በኋላ ግራጫው ላይ መቆም ስለሚያቀተን እንደው እሱን የመደመር ግራጫውን ቢደመርበት ለማለት ነው። እንግዲህ ቅድም ተደጋግሞ እንደተባለው ዶክተር ምህረትም እንዳነሳው አቋሙ ሳይሆን አቅሙ ነው ሊለውጠን የሚችለው። ለዛ ሁሉም ሰው አቅሙ ላይ መስራት ይጠበቅበታል ብለን እናስባለን። እዚህ ውስጥ ደግሞ ትልቁ ኃላፊነት የመሪዎች ይመስለኛል። እና መሪዎች አሁን ላይ ምን ይጠበቅባቸዋል? ሌሎች መሪዎች በየቦታ መሪ ሲባል ፖዚሽናል እና ኢመርጀንት ሊደር የሚባሉ አሉ። አንዳንዱ ለቦታቸው ነው የሚዋጉት ቦታቸው እንዳይያዝ ማለት ነው። ፖዚሽናል ሊደር የሚባሉት ነው። ፖዚሽኑን ማግኘት ጥሩ ነው። ማሰራበት ከሆነ ግን ፖዚሽኑ ነው ይቀራል። ትክክለኛው ነገር ግን መሪ ማለት ሊዲንግ ባይ ኤግዛምፕል ይባላል። የምትናገረውን ዎኪንግ ዩር ቶክ ይባላል። የምትናገረውን መጓዝ መቻል አለብህ። የምትናገረው ሌላ የምትሆነው ሌላ ከሆነ ምንም ዋጋ የለም። አሁን በሀገራችን አሁን ይሄ ለውጥ የገባቸው መሪዎች ከመቶ ወይም 10% በክልል ደረጃም በፌዴራል ደረጃም እኔ ከ5% በላይም ይሆናል ብዬ አላስብም። ሌላው ያው ነው። ትናንትና የለመደውን ቋንቋን የሚያወራው ጠቅላይ ሚኒስትሩ ትራንስፎርሜሽን ይላል። እዛ ጎጥ ላይ ያለው ቀበሌ ያለውም ትራንስፎርሜሽን ይላል። ምን ነው ትራንስፎርሜሽን ብትል ዶክተር እንዳነሳው ካፓሲቲው የለም። ስለዚህ ዳይፐር ተጠቃሚ ናቸው አብዛኛው እስካሁን። ዳይፐር ተጠቃሚ ማለት ሰልፍ ሪያለንት ያልሆኑ አልቻሉም ኮፒ ማድረግ የሚፈልጉ እስካሁን
ማለት የኮፒ ሲስተም የመረጃ ዳይፐር አለ ማለት ነው። ቶታል ያቅ ያቅም ነው ያቅም ነው። ايه معنات لاي تقلاي منستر كالي تقلاي منستر كونسبتوال سكيل نو ندف حساب كيلوت نو بزو غزي كفتانيا امراروچ ويم دمو توپ ليدرس متتقموت كونسبتوال ليدر كونسبتوال سكيل نو تلك فيو سلا هاجر يا متالو ايه دمو توتالي كوبي ياراغا اون امراروچ غا يالو ريلي قرطينت ابيقات مانس لا 7 امات مولو بزو غزي ودا ወደ ባህር ዳር ወደ ጅማ ወደ ተለያየ ሀገር ይዳሉ አማራሮች ስልጣና ይወስዳሉ። ያ ስልጣና ግን ኤናይል ሀገርን ትራንስፎርም ዳላረገም ነው ሌላ ነው። ኤናይል ለውጥ የሚያመጣ አይደለም አብዛኛው ጊዜ። አሁን ግን ሌላ ስልጣና ያስፈልጋል እንደተባለው የሚያስፈልገ ለውጥ ትክክለኛ ስር ነቀል ለውጥ ነው። ትልቅ ፎቅ ለመስራት ትልቅ ብር ይጣይቃል። ትልቅ ሐሳብ ግን ብር አይጣይቅም። ለሀገራችን ትልቅ ሐሳብ እናሰብ ከሆነ ትልቅ ስራ ነው መስራት አለብን። ትልቅ ስራ ነው መስራት አለብን። ስለዚህ አማራሮቹ አንዳንዱ ለቦታው የሚፈራ ነው ስከውን ማለት ነው። አሁን ከውጭ ሀገር የገቡት የፖለቲካ ፓርቲዎች አሉ። ከሀገር ውስጥም የተነሱ ሰዎች አሉና የነበሩ አማራሮች ለቦታቸው ነው የሚፈሩት። በእኛ ሀገር አንድ ሰው ሚኒስተር ሲሆን እንኳን ደስ አለ ይባላል። ግን መባላል ነበርበትም ሸክም ነው። ሚኒስተር መሆን አላፍነት ነው እንጂ መሪነት ማለት እኮ ቢዝነስ አይደለም ሸክም ነው እንጂ ተጠያቂነት እኮ ነው። ማትወጣ ከሆነ የምትከፍለው ዋጋ እኮ ትልቅ ነው። ስለዚህ መሪነትን ማሰብ አንዳንድ ከዚህ በኋላ ይሄ ለውጥ ምቀጥል ከሆነ ይቀጥላል በያስባለው። ሌሎች ዝም ብሎ ስልጣንን የሚፈልጉ ሰዎች ከዚህ በኋላ ስልጣንን አይፈልጉም በያስባለው። አቅማቸውን አይቶ ማንነታቸውን አይቶ ወደ ስልጣን ይሄዳሉ እንጂ እንደ ከዚህ በፊት እኔ ከዚህ ፓርቲ ነኝ እኔ ከዚህ ነኝ እኔ ከዚህ ነኝ የሚባል ነገር አያዋጣም። በሀገራችን የነበረው ትልቁ የሊደርሺፕ ሲስተም ፖዚሽናል ነው። ፖዚሽናል ማለት ይሄ ሀገራችን የምንጠቀመው ፌደራሊዝም ነው። ፌደራሊዝም ደግሞ ከእያንዳንዱ ብሔር ሰውን ወስደ እዛ ቦታ ላይ ታስቀምጣለህ። ያ ፖዚሽናል ሊደር የሚባለው ትልቁ ዲስአድቫንቴጅ ከኦሮሚያ ክልል የሆነ ሰው እዛ ቦታ ታስቀምጣለህ፣ ከትግራይ የሆነ ሰው እዛ ጋር ታስቀምጣለህ፣ ከደቡብ ከአማራ ከዛ የሆነ ሰው አንዳንዴ ቦታ ለመሙላት ብለህ የምታስቀምጠው ሰው አለ። ቦታው ብቻ ባዶ እንዳይሆንና ያንተ ብሔር እንዳይጠይቅ ሰምበዲ እኮ እናንተ ወክሎ እዚህ ቁጭ ብሏል ብለህ እንድትመልስ ነው እንጂ ሰውየው ለብሔሩ የሚሰራ ለሀገሩ የሚሰራ ለክልሉም የሚወክል ሰው ላይሆን ይችላል። ስለዚህ እንደኔ ብቁ መሪ ትልቁ የዶክተር አብይም የሌሎች የሚኒስቴርም ስራቸው ትክክለኛ መሪ 10 አመት በደንብ መርቶ የሚሄዳል። 10 አመት በስርዓት በቃ ትክክለኛ መሪ ሆኖ ከ10 አመት በኋላ ምን አገባኝ ነጨርሻለሁ ብሎ የሚሄድ አይደለም። ትክክለኛ መሪን በቦታ በማስቀመጥ ነው ምን ላካው። The true leaders create true leader ነው። ሌላ ትሩ ሊደር እሱን የሚመስል ሊደሮቹን በማፍራት ነው እንጂ ራሱን ብቻ ትክክለኛ መሪ አድርጎ የሚሄድ መሪ መሆን የለበትም ብያስ። አንዱ ጥያቄ እንግዲህ መሪ ሲባል ሁሉንም ኃላፊነት ለጠቅላይ ሚኒስትሩ ሰጥተን እሳቸው ናቸው ማስቀመጥ ያለባቸው በየቦታው ብለን እንዳንወጣ ነው። ለዛ ያሉ ኦሬዲ በዛ ቦታ ላይ ያሉ ሰዎች ደግሞ ምን አደረጋል? አዎ እሺ ወደ በኋላ እናሳድረው ነው። አሁን እኔ የቀንጅ ልምትለው አቃል አውት ኦፍ ፕሮፖርሽን ሄዳ በፌስቡክ ላይ ሰውና ጅብ አንድ በጣም ኢኖሰንት የሆኑ ሰዎች ያቃል ሲነሳ ነርቨስ ይሆናሉ። ዋይ አንድነት ላይ ስለተንጠረጥን ይመስለኛል መቀነሰ እየተወራ ዜሮ አስተሳሰብ ያለውና ልደመር የማይችል ልደመር አይችልም። አስተሳሰቡም ለምንድን ነው ባላቀር ነው አብሮ ሊሄድ ስለማይችል ነው። ግን ሰዎቹን ሳይሆን የምንቀንሰው ክፉ የሆነውን ለዚች ሀገር ወደ ኋላ መቅረት መውደቅ ምክንያት የሆነውን አስተሳሰብ እንቀንሳለን መቀነሳለን። ዶክተር አብይ አይደለም የተከተልን ያለነው። አሁን ዶክተር አብይ ያው ሁሉንም አይዲዮሎጂያቸው ነው የተከተልን ያለነው። ዶክተር አብይ የሰሩትን ነው የሰሩት ደግሞ አይዲዮሎጂውን ነው ሳይንሱን ነው የሰሩልን ያለው። ሰክሰስ ትክክለኛ ትርጉሙ የወደቀን ሰው ፈልገህ ስታገኝ ትክክለኛው የጠፋን ሰው ፈልገህ ስታገኝ ወደ ቦታ ስታመጣ ነው። Let's go.